አራቱ ፕሮግራማቸው አንድ ከሆነ ለምን አራት ይሆናሉ ነው? አራቱ ድርጅት አራት ፕሮግራም ነው ያለው። ፕሮግራሙ በይዘቱ ሲታይ አንድ ነው። የቋንቋ የቃላት ካልሆነ አንድ ነው። ስለዚህ እነዚህ አራቱ ፕሮግራማቸው አንድ ከሆነ ለምን አራት ይሆናሉ ነው? ለምን አንድ አይሆንም? ፕሮግራሙ አንድ ከሆነ የቋንቋ ከሆነ ስለዚህ እንዴት አብሮ እንደሚሰሩ ግን ጥናት ይጠና ነው የተባለው። አሁን ግን ከዚህ በዘለለ ሄደዋል ነው። ከሞላ ጎደል የተለያየ ፕሮግራም ሆኗል። አንድ ሳይሆን የተለያየ ብቻ ሳይሆን የማይቅ መቅረብ የማይቻል ስለገናኝ ወደ እንዴት ታስባለህ ነው። በደፈናው አይደለም የፕሮግራም ለውጥ አለ ነው። የፕሮግራም ለውጥ አለ ማለት የተለያየ ፓርቲ ነው። ስለዚህ ድሮ ተወስኗል ከአስር ዓመት በፊት የሚለው የተደጋገመ የሚነገረው ለማጭበርበር ነው። አዎ ኢብን ሐዋሳም ላይ ውህደት ብለናል፣ ግን ፕሮግራሙ ሳይቀየር ነው ያለው። ስራ አሁንም ህግና ስርዓት ይጠበቅ ነው። የድርጅትም የፓርቲዎች ህግም ያገርም ህግ በአቋራጭ ውህደት አይባልም። ስር ፕሮግራሙ ውይይት ያስፈልጋል። ለምትን ያደረደቡ ውይይት ያስፈልጋል። ስለዚህ ውሃትን ምንድን ያለው እንወያይበት። እኛ አቋም ወስደናል። እስከ ጉባኤ ግን መሄድ አለበት። ድርጅት ይፍረስ ድርጅት ይዋሃድ የሚለው ጉባኤ ስለሆነ፣ ስለዚህ ካሁን በኋላ እኛ ምንድን ነው የምናደርገው? እኛም የወሰን ነው ጉባኤ እንጠራለን። የውሃት መቋጫ የሚያደርገው እሱ ነው። አንዋሃድም ሊል ይችላል፣ ልንዋሃድ ነው ሊል ይችላል። ግን ይሄ ምንም ችግር የለውም ነው የምለው። እንጥልጥል ላይ አይደለም ያለ ነው። ህገ መንግስትና ፌዴራል ስርዓቱ የኛ ቀዳሚ ስራችን ነው። እሱን የሚጻረር ስራ ምንም ቢሆን አንሰራም። ምንም ቢሆን ማለት ነው። ህወሓት ውህደት ውስጥ ገብቻለሁ ካለ፣ ብልጽግና ፓርቲ ነኝ ካለ ህዝቡ ለብልጽግና ፓርቲ አልመረጠም። ስለዚህ ህዝቡን ማማከር አለብን። ካልሆነስ ስልጣኑን ለህዝቡ ማስረከብ አለብን። እኛ ወደ ብልጽግናችን እንሄዳለን። ህብረተሰቡ ደግሞ ስልጣኑን ተረክቦ እስከ ምርጫም ቢሆን ያስተዳድራል ማለት ነው። ሁለቱም መሆን አንችልም። በፕሮግራም የህወሓት የኢህአዴግ ተመርጠን ስልጣን፣ ያልተመረጠ ፕሮግራምና ፓርቲ ብልጽግና ብለን ደግሞ ስልጣን አይሆንም። አንዱን መያዝ ወይ ህወሓት ነው ኢህአዴግ ሆኖ መቀጠል በስልጣን እስከ ምርጫው፣ ካልሆነስ ብልጽግና ይሻለኛል ካልክ ወደ ፓርቲ ምዝገባ ሰልፋችን ይዘን ወደ ፓርቲ ምዝገባ ነው የምንሄደው እንጂ እኔ እኮ የብልጽግና ፓርቲ ነኝ ብሎ መምራት ይሄ ፌዝ ነው። ተካሄደ ህገ መንግስትና ህብረ ብሔራዊ ፌዴራሊዝም ስርዓት የማዳን ሁለተኛ አገር አቀፍ መድረክ የተላለፈ የአቋም መግለጫ። አገራችን ኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች በመፈቃቀድ በጋራ የመሰረቷት ቤት እንደመሆኗ በብዝሃነት ላይ የተመሰረተ አንድነትን ለመገንባት የሚያስችል ህገ መንግስት እና ህብረ ብሔራዊ ፌዴራሊዝም በብሔሮች፣ ብሔረሰቦችና ህዝቦች ይሁንታ ጸድቆ ወደ ስራ ከገባ ወዲህ ከ20 ዓመታት በላይ አስቆጥሯል። በእነዚህ ዓመታት ውስጥ ህገ መንግስታዊነትንና ህብረ ብሔራዊ የፌዴራሊዝም ስርዓትን ቀስ በቀስ እግር እየተከሉ በሰላም በልማትና በዲሞክራሲ ረገድ ብዙ ለውጦች የተመዘገቡ ቢሆንም ቅሉ በመንግስት ውስጥ እየገነነ በመጣው ኪራይ ሰብሳቢነት፣ የጸረ ዲሞክራሲ አሰራርና የመልካም አስተዳደር ችግር የተጀመረውን መልካም ስራ በተለይም ህገ መንግስትንና ህብረ ብሔራዊ የፌዴራሊዝም ስርዓትን ለከፍተኛ አደጋ ተጋልጧል። ኢህአዴግ በህብረ ብሔራዊ የፌዴራሊዝም ስርዓት እንዲመራበት በአደራ የተቀበላት አገርና የተሰጠው የፖለቲካ ስልጣን መንገድ ስቶ ሀገሪቷን ወደ መበታተን እያመራች ትገኛለች። አገራዊ ተጨባጭ ሁኔታችን የብሔሮች፣ ብሔረሰቦች፣ ህዝቦች ህገ መንግስታዊ መብቶችና
ራስን በራስ የማስተዳደር መብታቸውን አደጋ ላይ የወደቀበት የሕግ የበላይነት ሰላምና የዜጎች ደህንነት የማይከበርበት የዜጎች መሰረታዊ ጥያቄዎች በማዳፈን ስልጣን ላይ ያሉ ኃይሎች ያለ ገደብ ያሻቸውን ለማድረግ ሕግ የማይገዛቸው በሚመስል መልኩ የሚጓዙበት የተጀመሩ መልካም ውጤቶች ወደ ኋላ የተመለሱበት በጣም አስጊ በሆነ መንገድ እየተጓዝን ባለንበት ሁኔታ ኢህአዴግ እነዚህ ተጨባጭና አንገብጋቢ አገራዊ ችግሮች ከመፍታት ይልቅ በለውጥና ሌሎች አማላይ ቃላት የተንቆለጳጰሰ በውህደት ስም ወደ ቀደሙት ስርዓቶች ለመመለስ ጫፍ ላይ ደርሷል። የመንግስትም የግልም ሚዲያዎች አገርን የማዳን ኃላፊነታቸውን ከመወጣት ይልቅ ሀቆችን በማዳፈንና ችግሮችን በማባባስ ተጠምደዋል። ባካሄድነው ሰፊ ውይይት በሕገ መንግስታችንና በህብረ ብሔራዊ የፌዴራሊዝም ስርዓታችን በተደቀነው አደጋ በብሔሮች፣ ብሔረሰቦች፣ ህዝቦች የጋራ ትግል ካልተገታ አገርን ወደ መበታተን፣ ህዝቦችን ወደ እርስ በእርስ እልቂት ሊያስገባን እንደሚችል መደምደሚያ ላይ ደርሰናል። በሀገራችንና በህዝቦቿ ላይ የተደቀነውን ግልጽ አደጋ በመቀልበስ በኩል ከፍተኛ ሚና መጫወት ያለበት መንግስትና መሪ ድርጅቱ ቢሆንም ህገ መንግስት፣ ህብረ ብሔራዊ የፌዴራሊዝም ስርዓት እንዲሁም ሀገራችን የመንግስትና የፖለቲከኞች ብቻ አይደሉም። ሀገራችን የብሔሮቿ የብሔረሰቦቿና ህዝቦቿ ናት። የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች ከባድ መስዋዕትነትን ከፍለው በህገ መንግስቱ የተገናጸፏቸው መብቶችና ነጻነቶች ወደ ቀድሞ ጨፍላቂና አህዳዊ ስርዓት ለመመለስ የሚደረገውን ጥረት ከሁሉም በላይ ይጎዳቸዋል ብቻ ሳይሆን ገና ከወዲሁ ከፍተኛ መፈናቀል፣ ግድያ፣ ንብረታቸውን መዝረፍና መቃጠል፣ በእምነታቸው መሸማቀቅ ወዘተ በግልጽ እየታዩ ናቸው። ስለዚህም የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች የተደቀነባቸውን የመበታተንና የመተላለቅ አደጋ ከወዲሁ በነቃ ተሳትፎና አደረጃጀት ፊት ለፊት ወጥተው መታገል አለባቸው። ስለዚህ ህዳር 23 እስከ 24 2012 ዓ.ም ተመረተ ህገ መንግስትንና ህብረ ብሔራዊ የፌዴራሊዝም ስርዓትን የማዳን ሁለተኛ አገር አቀፍ መድረክ በመቀሌ ከተማ የተሳተፈን የብሔራዊና አገር አቀፍ ተፎካካሪ የፖለቲካ ፓርቲዎች አመራሮች፣ ከብሔሮች፣ ብሔረሰቦች፣ ህዝቦች የመጣን የሃይማኖት አባቶች፣ የአገር ሽማግሌዎች፣ አባገዳዎች፣ እናቶች፣ ምሁራን፣ ወጣቶች፣ የሲቪክ ማህበራት ተወካዮች፣ በአጠቃላይ ፌዴራሊዝም ኃይሎች በተጨባጭ አገራዊ ወቅታዊ ሁኔታዎች ላይ የቀረቡት ጥናታዊ መነሻ ጽሑፎች አድምጠን ባደረግነው ሰፊ ውይይትና ተሳትፎ የጋራ መግባባት ላይ ደርሰናል። በዚሁም መሰረት ወደ ተግባር እንዲቀየሩ የሚከተለውን የአቋም መግለጫ በጋራ አውጥተናል። አንደኛ፣ ጸረ ህብረ ብሔራዊ ፌዴራሊዝም እና አህዳዊ ኃይሎች ባለ በሌለ አቅማቸው በህገ መንግስታችንና ህብረ ብሔራዊ የፌዴራሊዝም ስርዓታችን የከፈቱት ጥቃት ለመመከት የሚያስችለን ህብረ ብሔራዊ የፌዴራሊዝም ኃይሎች ፎረም በመፍጠር ፎረሙ ወደፊት በሚያስቀምጠው አቅጣጫና ውሳኔ መሰረት ጠንካራ አደረጃጀት በመፍጠር መላ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች በማንቀሳቀስ ህገ መንግስቱንና ህብረ ብሔራዊ ፌዴራሊዝሙን ለመታደግ በጋራ ለመታገል ወስንናል። ሁለተኛ፣ በዚህ አገር አቀፍ የማዳን መድረክ በተላለፈው ውሳኔ መሰረት ወደ ተግባር ለመግባት ህብረ ብሔራዊ የፌዴራሊዝም ኃይሎች በምናደርገው እንቅስቃሴና ትግል ሁሉም ባለድርሻ አካላትና የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች ያልተቆጠበ ድጋፍና ሰላማዊ ትግል እንዲያደርጉ ጥሪ እናስተላልፋለን። ሶስተኛ፣ እኛ ህብረ ብሔራዊ የፌዴራሊዝም ኃይሎች የፖለቲካ ስልጣን ሉዓላዊ ባለቤቶች ብሔሮች፣ ብሔረሰቦች፣ ህዝቦች ናቸው ብለን እናምናለን። በመሆኑ የኢፌዴሪ ህገ መንግስት በደነገገው መሰረት ስድስተኛው የ2012 አገራዊ እና ክልላዊ ምርጫ ወቅቱን ጠብቆ እንዲካሄድ የሚገባ ሆኖ ይህ ሳይሆን ቀርቶ ብሔሮች፣ ብሔረሰቦች፣ ህዝቦች ሉዓላዊ የስልጣን ባለቤትነታቸውን ተጥሶ የሚያዝ ፖለቲካዊ ስልጣን በምንም መስፈርት ተቀባይነት የሌለው መሆኑን በጥብቅ እናሳስባለን። አራተኛ፣ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች ነጻነታቸውና ደህንነታቸው ተጠብቆ በሀገራቸው ተንቀሳቅሰው የመኖር የመስራት ሀብት የማፍራት ህገ መንግስታዊ መብት አላቸው። ይሁን እንጂ በአሁኑ ጊዜ የኢትዮጵያ ዜጎች ህገ መንግስታዊ መብታቸው ተጥሶ በጅምላ እስከ መገደል የሚደርሱ ወንጀሎች እየተፈጸሙ መሆናቸውን እንገነዘባለን። ስለዚህም
መንግስት ባፋጣኝ የዜጎችን መሰረታዊ መብቶችና ንጻነቶች እንዲከበሩ ህገ መንግስታዊ ግዴታውን እንዲወጣ እናሳስባለን። አምስተኛ ህብረ ብሔራዊ የፌደራሊዝም ስርዓቱን ከአደጋ መታደግ ኢትዮጵያውያን እንደ ሀገር ማስቀጠል በመሆኑ ሁሉም መንግስታዊና የግል መገናኛ ብዙሃን የፍትህና የጸጥታ ተቋማት ሲቪክ ማህበራት የሃይማኖት ተቋማት የወጣቶችና የሴቶች አደረጃጀቶች እንዲሁም መላ ኢትዮጵያውያን ህገ መንግስታዊ ግዴታቸውን እንዲወጡ እንጠይቃለን። ህዳር 24 2012 ዓ.ም መቀሌ ድል ለህብረ ብሔራዊ ፌደራሊስት ኃይሎች።